ይዳችሁ ያማራችሁ እንዲሆን ትፈልጋላችሁ አትሽንጉ ክፉ አትናገሩ ባሪያም ተናገሩ መልካም ተናገሩ አንድ በት ለምን ለክፉ ይጠቀምበታል አንድ በት ለምን ወንድምን ለመስመር ይጠቀምበታል ለምን እህትን ለመስመር ተጠቀም በጣም ብዙ ሰው በአንድ በት እንደተጎዳ ታቃላችሁ አንደበቶች አንድ በቶች ክፉ ናቸው አንድ በቶች እዚህ ላይ አንደኛ ማን ነው በኢሳይያስ ላይ ምራፍ ስድስት ላይ ኢሳይያስ እግዚአብሔርን ሲያይ አንደበታቸው በረከሱ ሰዎች ማከል ነው ያለው ዝም ብለው እያወሩ ያሉ አሁንማ በጣም ማት አንደ በተከፍቶ ተከፍቶ ተከፍቶ የተዘጉ አንደ ቦታዎች ናቸው ብርቅ ዝም ያለው አንደ ብርቅ ናቸው የተከፈቱ ግን በቀ ይደነቃሉ ተናገረው ነገን ያበላሽ በጎን እንዳታይ ሰይጣን እየከለከለው ነገን ሊያጨለመው አንደ በተን ከክፉ ከልክል ከንፈረሽ እንዳይናገር ቀጥሎስ ከክፉ ሽሽ ሽሽ ከክፉ ክፉ ብሎ የእግዚአብሔር ቃል ከሚናገረው። አምሮ ከሚገነዘበው ስታስበው ከሚከብድ ከማንኛውም አይነት ክፉ ሽሽ አትተባበረው ሰፈር እሱ አይሁን ክፉ የእኛ ሰፈር አይደለም በጎን ማየት የሚፈልጉ ሰዎች ክፉ ሰፈር አያድሩ ክፉ መሀል አይገኙ ከክፉ ይሻሻሉ። ከሁለት የመጽሐፍ ቅዱስ ክፍል እናያለን አንደኛውን ከአዲስ ኪዳን አንደኛውን ከብሉ ኪዳን እናያለን የብሉ ኪዳኑ ከመዝሙር ዳየት ላይ ነው የምናየው መዝሙረ ዳየት ላይ መዝሙር በቅንፍ 34 ላይ እና አንደኛ ጴጥሮስ ምራፍ ሶስት ላይ ሁለት ክፍሎችን ነው የምናነበው ከመዝሙርን ጀምርና መዝሙር 34 ላይ የመዝሙሩን መግቢያና የመዝሙሩን መግቢያና የቁጥር አስራ አንድ ላይ ያለውን እናንብበው ምናልባት እናንተ የያዛችሁት የቀደመውን ትርጉም ከሆነ የቀደሙት ትርጉሞች መዝሙሮቹ ሲጻፉ መግቢያ ያላቸው መግቢያው እንደዚህ ይላል የመዝሙር 3 አራት መግቢያ ባሳደደው በአቤሜሌክ ፊት መልኩን በለወጠ ጊዜ በሄደም ጊዜ የዳዊት መዝሙር ይላል ባሳደደው በአብሜሌክ ፊት ይላል ይህ ባሳደደው በአብሜሌክ ፊት የሚለው አብሜሌክ ለፍልስጤማውያን ነገስታት የሚሰጥ ስም ነው እንደ ግብፃውያን ነገስታት ፈርዖን ተብሎ እንደሚጠሩ የፍልስጤማውያን ነገስታት አብሜሌክ ተብሎ ይጠራሉና በአንደኛ ሳሙኤል ምዕራፍ 21 ላይ ዳዊት ከሳውል ሸሽቶ አንኩስ ወደሚባል የጌት ንጉስ በሄደ ጊዜ የተዘመረ መዝሙር ነው በኋላ ላይ ትንሽ መግቢያውን እናየውና በዛ መንፈስ ውስጥ ሆነን እናየዋለን ባሳደደው ጊዜ የሚለው ሳውል አሳዶት ነው ሳውል አሳዶት ወደ ጌት ንጉስ ወደ አንኩስ ወደ ፍልስጤን ምድር በሄደ ጊዜ የዘመረው መዝሙር ነው እና ቁጥር 11 እናንብበው ቁጥር 11 እንደዚህ ይላል ልጆቼ ኑስሙኝ እግዚአብሔርን መፍራት አስተምራችኋል ህይወትን የሚፈቅድ ሰው ማን ነው ጥያቄ ነው የሚጠይቀው ዳይት ህይወትን የሚፈቅድ ሰው ማን ነው በጎንም ዘመን ለማየት የሚወድ አንደበትህን ከፍክፉ ከልክል ከንፈሮችህም ሽንገላን እንዳይናገሩ ከክፉ ሽሽ መልካምን አድርግ ሰላምን እሻ ተከተላት የእግዚአብሔር ዐይኖች ወደ ጻድቃን ጆሮቹም ወደ ጮታቸው ናቸውና አንድ ጊዜ የአንደኛ ጴጥሮስን ደግሞ እናውጣና አንደኛ ጴጥሮስ ምዕራፍ ሶስት ላይ ያለውን እግዚአብሔርን ቃል ከአንደኛ ጴጥሮስ ምዕራፍ ሶስት ላይ እናነባለን አንደኛ ጴጥሮስ ምዕራፍ ሶስት ላይ ከቁጥር ስምንት ጀምሮ እንደዚህ ይላል በመጨረሻው ሁላችሁ ሁላችሁ በአንድ ልቡ ነው የሌላው መከራ ለእናንተ እንደሚሆን አድርጎ እንደ ወንድሞች ተዋደዱ ሩሮዎችና ቱታኑ ነ ክፉን በክፉ ፋንታ ወይንም ስድብን በስድብ ፋንታ ትመልሱ በዚህ ፋንታ ባርኩ እንጂ በረከትን ልትወርሱ ለዚህ ተጠርታቸዋል አሌሉያ በረከትን ልትወርሱ ለዚህ ተጠርታችኋል ለበረከት ተጠርታችኋል ነው የሚለው ለበረከት ተጠርታችኋል ለበረከት ተጠርቻለሁ ጴጥሮስ ነው የሚለው እናንተ ክፉን በክፉ የምትመልሱ አይደላችሁም ስድብንም በስድብ የምትመልሱ አይደላችሁ የእናንተ ጥሪ የእናንተ ጥሪ ለበረከት ነው ልትወርሱ ተጠርታችኋል ይልና ቀደም መዝሙር 34 ላይ ያነበብነውን መንፈስ ቅዱስ በጴጥሮስ ውስጥ ሆኖ ከዛ ኮት ያደርገዋል ከመዝሙር 34 ቁጥር 11 ጀምሮ ዳዊት ልጆቼ ሆይ ኑ ስሙኝ እግዚአብሔርን መፍራት አስተምራችኋለሁ ብሎ የተናገረውን ህይወትን የሚፈቅድ በገውን ዘመን ሊያይ የሚወድ ማን ነው የሚለውን ያንን ክፍል ጴጥሮስ የወስደውና አክቸዋል ጴጥሮስ አይደለም የወሰደው መንፈስ ቅዱስ ነው እንደዚህ ይላል ህይወትን ሊወድ መልካሞቹን ቀኖች ሊያ የሚፈልግ ሰው ምላሱን ከክፉ ከንፈሮቹንም ተንኮል ከመናገር ይከልከል ለበረከት የተጠራ ሰው እንደዚህ ነው ማለቱ ከንፈሮቹን ተንኮል ከመናገር ይከልክል ከክፉ ፈቀቅ ይበል መልካምን ያድርግ ሰላምን ይሻ ይከተለው የጌታ አይኖች ወደ ጻድቃን ናቸው ጆሮቹም ለጸሎታቸው ተከፍተዋል የጌታ ፊት ግን ክፉን ነገር በሚያደርጉ ላይ ነው በጎን ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው ጸለያለን አጭር ጸሎት ሃሌሉያ ሃሌሉያ ቶሎ ቶሎ ብዬ ለመናገር ሞክራለሁ ወደ መዝሙር 34 እንመለስና የመዝሙር 34 መግቢያውን አንድ ጊዜ ቅድም ያየነውን ከሱ ተነስተን ወደዚህኛው ሀሳብ እንሄዳለን መዝሙር 34 ላይ መዝሙር ሰላ አራት እንደነገርኳችሁ ባክግራውንዱ ያለው ዳዊት ይህንን መዝሙር ሲጽፍ ወይ ደግሞ ስለዚህ ክፍል ሲናገር የተናገረው ሳውል አሳዶት ሳውል አሳዶት አቤቤሌክ በሚባል ወይም አንኩስ አንደኛ ሳሙኤል 21 እንደሚነግረን ወደ አንኩስ አንደኛ ሳሙኤል ምዕራፍ 21 ቁጥር 10 ላይ ወደ አንኩስ ወደ ጌት ንጉስ በሄደ ጊዜ እና በተለወጠ ጊዜ ይላል በተለወጠ ጊዜ የሚለው ታሪኩን ታውቃላችሁ ዳዊት ራሱን እንደ አይምሮ በሽተኛ አድርጎ የለወጠበት ያንንም ሲለውጥ ምክንያት አለው እንመለስበታለን ያንን ክፍል ነው የሚናገረው ባሳደደው ጊዜ ነው ሳውል እያሳደደው ነበረ ምንድ ነው የሚለው ቁጥር 11 ላይ ልጆቼ ሆይ ኑ ስሙኝ ኑ እግዚአብሔርን መፍራት አስተምራችኋለሁ ዳዊት ነው የሚለው ኑ እግዚአብሔርን መፍራት አስተምራችኋለሁ ዳዊት ማስተማር ከፈለገ በጣም ብዙ ነገር ማስተማር ይችላል እንደምታውቁት መጽሐፍ ቅዱስ በትምህርት የተሞላ ነው የፈለጋችሁትን ቶፒክ ከመጽሐፍ ቅዱስ ላይ አውጥታችሁ ማስተማር ትችላላችሁ መማርም ትችላላችሁ በመዝሙር አራት ላይ ግን ከህይወቱ ጋር የተያያዘውን እሱ ያለፈበትን በሱ ህይወት የተከናወነውን በሱ የሆነው በሌሎች ቢሆን ጥቅም ሊያመጣ የሚችለውን ልጆቼ ብሎ በአባት ልብ በአባት መንፈስ ልጆቼ ሲል ምናልባት የስጋ ልጆቹን ሊሆን ይችላል የሚመራውንም የእስራኤልን ህዝብ ሊሆን ይችላል ግን ልጆቼ ብሎ ሲናገር ከአባት በሚወጣ ልብ በሚመክር ልብ ኑ እግዚአብሔርን መፍራት አስተምራችኋለሁ ማስተማር ከፈለገ ይችላል በገና አመታት ማስተማር ይችላል እንዴት አንበሳና ድብ ሲመጣ ከመንጋው መካከል የሚወሰደውን ጠቦት እንዴት ማስጣል እንዳለበት ማስተማር ይችላል ብዙ ትምህርት ማስተማር ይችላል ግን እችን ቶፒክ መረጣት እኔ ታላቁ ትምህርት ላለው ከትምህርት ሁሉ የሚበልጥ ትምህርት ከትምህርት ሁሉ በላይ የሚበልጥ ትምህርት እግዚአብሔርን መፍራት የሚያስተምር ትምህርት ነው ትልቅ ትምህርት የሚተካው የሌለ ትምህርት ነው እግዚአብሔርን መፍራት ምንም ምንም የማይተካው ትምህርት ነው ትልቅ ትምህርት ሁሉ ነገር እዚህ ትምህርት ውስጥ ነው ያለው ሁሉ ትምህርት ደግሞ እዚህ ውስጥ ከሌለ ከንቱ ነው ሁሉ ትምህርት እግዚአብሔርን መፍራት የሚባለው ውስጥ ካለ ማትረፊያ ነው ትምህርት ግን ሄዶ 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 እግዚአብሔርን መፍራት በሰውም ህይወት በአስተማሪውም ህይወት የማይሰራ ከሆነ ከንቱ ነው ኖ እግዚአብሔርን መፍራት አስተምራቸዋለሁ ይላቸዋል ጥያቄ ነው የሚጠይቃቸው ቀጥሎ ህይወትን የሚፈቅድ ህይወትን የሚመኝ በጎን ዘመን ለማየት የሚሻ ማን ነው ማን ነው ህይወትን የሚመኝ አዲሱ መደበኛ ትርጉም ላይ ምን ይላል የአዲሱ መደበኛ ትርጉም ደስ ለመር ምን ይላል ህይወትን የሚወድ በጎውን ያይዘንድ ዕድሜን የሚመኝ ማን ነው ህይወትን የሚወድ በጎውን ያይዘንድ ዕድሜን እድሜን የሚመኝ ማን ነው ማን ነው እድሜ የሚፈልግ ማን ነው ቀን እንዲጨመርለት የሚፈልግ ማን ነው በጎን ማየት የሚወድ በጎን ማየት የሚፈልግ ሰው ማን ነው ይልና ይሄ መቼም በጎ የሚባል ዘመን ሌሊት አቃላችሁ ቀን ሁሉ በክፉ የተያዘ ነው በክፉ ከተያዘ ቀን ውስጥ ግን እግዚአብሔር ሰንጥቆት መልካሙን ቀን ማውጣት ይችላል እግዚአብሔር ከክፉ ቀን ውስጥ መልካምን ቀን መስጠት ይችላል በጎ የሚባል ቀን አለ በክፉ ቀን መካከል ያለ በጎ ቀን በመጥፎ ቀን መካከል ያለ በጎ ቀን አለ ያንን ቀን የሚፈልገው ሰው ግን ማን ይልና ጥያቄ ምልክት ያደርጋል እንዳልኳችሁ ከዩቱ ነው የሚያስተምረው ማን አራት ነገሮችን ይናገራል አራት ነገሮች እነሱን ነው ቶሎ ቶሎ ለመናገር የምሞክረው ህይወትን የሚፈቅድ በጎንም ዘመን ላይ የሚወድ ማን አራቱን ልናገርና ተመልሽ ልምጣ አራት ነገር አድርጎ ነው የሚለው አንደኛ ምናልባት ከጻፋችሁ አንደበታችሁን በታችሁን አሰልጥ ይላል አሰልጥ ምን ማለቱ ነው አንደበትህን ከክፉ ከልክል ከንፈሮችህም ሽንገላ እንዳይናገሩ አንድ አሰልጥ ነው ማለት ነው እንዳመጣ አንደበት ነገር አይዋሰው ክፉ አታውራበት አትሸንግልበት በጎ ዘመን ትፈልጋለህ በክፉ ቀን ማከ እግዚአብሔር በጎ ቀን እንዲያወጣ ትፈልጋለህ ይውላችሁ አንዳንድ ቀኖችን እግዚአብሔር ይሰራል አንዳንድ ቀኖችን በእኛ ውስጥ ሆኖ እግዚአብሔር ይሰራቸዋል ቀናችሁን ስሩ ነጋችሁን ስሩ ነገ የእድል ውጤት አይደለም ነገ የአጋጣሚ ውጤት አይደለም ነገ አንዳንዴ ዛሬ ላይ የምንዘራው ውጤት ነው ዛሬ ላይ የተዘሩ ነገሮች ናቸው ነገ ላይ የሚበቅሉት የእድልም ውጤት የአጋጣሚም ውጤት የለም ነገ መልካም የሚሆነው ነገ በጎ የሚሆነው ምንድን ይላል አንድ በትህን ከክፉ ስትከለክለው አፍህ ክፉ እንዳይናገር አንድ በትህ ሽንገላ እንዳይናገር ስታደርገው ይላል ችን እናውራታለን ቀጥሎ ምን ይላል የመጀመሪያ አንድ በትን ማሰልጥን ነው ሁለተኛው ከክፉ ሽሽ ሽሽ ከክፉ ክፉ ያንተ ሰፈር አይደለም ከክፉ ሽሽ ከክፉ መሸሽ ግን በቂ ብቻ አይደለም መልካምን አድርግ ከዛስ ሰላምን ይሻ ከዛ ተከተለው እነዚህ ስታደርግ ይላል ኑ እግዚአብሔርን መፍራት ታስተምራቸዋለሁ ኑ ይልና ትምህርቱ ምንድን ነው ይላል እግዚአብሔርን መፍራት ማለት ይላል በእነዚህ ክፍል ውስጥ በጎውን ዘመን ነገ እንዲመጣ ማድረግ ነው እግዚአብሔርን መፍራት ማለት አንደበትን ማሰልጠን ነው እግዚአብሔርን መፍራት ማለት ከክፉ መሸሽና መልካም ማድረግ ነው እግዚአብሔርን መፍራት ማለት ሰላምን መሻትና መከተል ነው ቻታካስ በደንብ ስሙኝ ይህ ናገር በጎ ነገር ውስጥ አይደለም ያለው ስደት ውስጥ ያለው መከራ ውስጥ ያለው ችግር ውስጥ ነው ያለው ግን የእግዚአብሔር አብሮነት አብሮት ያለው ሰው ስለሆነ በክፉ ቀን ውስጥ በጎ ነገር ይታየዋል በክፉ ቀን ውስጥ ቀን ይታየዋል ክፉ ነው ያለበት ስደት ነው ለዛ ነው ጴጥሮስም ይህንን ክፍል ሲናገር ዳዊትን ሳውል አሳዶት ነው ጴጥሮስ ደግሞ ለኦዲንሶቹ ሲጽፍ መጽሐፉ ለጻፈላቸው ሰዎች ሲጽፍ ጴጥሮስ ስደት ውስጥ ላሉ ናቸው አንደኛ ጴጥሮስ ምራፍ አንድ ላይ ለተበተኑ ምጻተኞች ይላል ተበትነዋል በወንጌል ምክንያት አንደኛ ጴጥሮስን ስታነቡ መከራ ውስጥ እንዳሉ ያስታውቃል መከራ ውስጥ ያሉ ናቸው ችግር ውስጥና መከራ ውስጥ ያሉትን ሰዎች ግን እንዲህ መከራቸዋል ይህን ከሰማችሁና ተግባራዊ ካረጋችሁ ነጋችሁ ያምራል አሜን በሎ ነጋችን እንዲያምር የምናደርገው እኛም ጭምር ነን እግዚአብሔር ብቻ አይደል አንዳንድ ቀኖች የሚበላሹት አንዳንድ ነገሮች የሚበላሹት ዛሬ ላይ ከምናደርጋቸው ነገሮች የተነሳ ነው የሚፈቅድ ህጎውን ህይወት መልካሙን ህይወት የእረፍትን ህይወት የሰላምን ህይወት የደስታን ይወት የደስታን ህይወት እዚህ ምድር ላይ መንግሥተ ሰማይ አይደለም ብዙ መከራው ባለበት ቻሌንጁ ባለበት ትርምስ ያለው ነገር ባለበት ህይወትን የሚፈቅድ ማን ነው ይሄ ነገርን ከብዙ ችግሮቹ ነፃ ከወጣ በኋላ ቢነግረን ኖሮ ብዙ ሴንስ አይሰጠም እዛው መከራ ውስጥ ሆኖ ኮኑ የሚያወራው እዛው ስድስት ውስጥ እያለ አንደኛ ሳሜል ምራፋያ መጣና ዮናታን እንደዚያ ያለው አባትን ምን አርጌዋሉ ለምንድን ነው ሊገለኝ የሚፈልገዋል ምን አረጉት? በእኔና በሞት መካከል አንድ እርምጃ ነው የቀረዋል ምን አርጌዋለሁ ሊገለኝ የሚያሳድደኝ በቃ ነገ መዋቻ ነው ማድን ቀርባለን አባቴ የውነት ሊገል የሚፈልግ ከሆነ ምልክት ምልክት ነግረሃለሁ ቀስት ወረውርና ቀስቱ ከአንተ ወደዛ ነው ብዬ ከነገርኩ በቃ የእውነትም ሊገል ቆርጠዋል ሽሽ በዘዋል ይህንን ምልክት ሰጠው የእውነትም ሊገለው ፈልጓል ታሪኩ ብዙ ስለሆነ ወደዛ አልመጣም። ሳሁን ሊገለው እንዳሰበ ዳዊት ሲደመድም ምራፍ ላይ ነው ምራፍ ላይ ወደ ኖብ ኖብ ወደምትባለዋ ከተማ አቤሜሌክ የሚባለው ካህን ወዳለበት ሄደ ችግር ውስጥ ነው ያለው ደንግጦ እየሄደ ነው ሞት የታወጀበት ሰው ነው ሳውል ካገኘው እንደማይለቁ አውቋል የተረጋጋ ነገር ውስጥ አይደለም ያለው ሰላማዊ ነገር ውስጥ አይደለም ያለው በአእምሮም አልተረጋጋም በውስጡም አልተረጋጋም ብክን ብሎ ነው ያለው በቃ ዝም ብሎ ሞት ከኋላ ሰው ነው ወደ ኖብ ሄደ አቤሜሌክ ሄደ ወደ አቤሜሌክ ወደ ኖብ እና ያሳሚል ምራፍ 1 ከቁጥር አንድ ጀምሮ አቤሜሌክ ጋር ሲደርስ አቤሜሌክ ደነገጠ እየተንቀጠቀጠ መጥቶ ይላል ክፍሉን አንብቡት እየተንቀጠቀጠ መጥቶ ዳግን ምን ሆነ ነው ለምንድን ነው ለብቻ የመጣ አለው የንጉሱ ትእዛዝ በጣም አስቸኳይ ስለነበረ እንደገና ደግሞ ንጉሱ ይላኩን ነገር ለማንም እንዳት ነገር ስላለኝ ለዚህ ነው ብቻ ይነመጣውታል ሁለቱን ነው ሁለቱን ነው አይደለም አይደለም አሁን ሊያስተምረን ነው ሊያስተምረን ነው ምን እያላችሁ ምን እያለ የመሰላችሁ እኔ እንደ አይነት መከራ ውስጥ እንዲህ እንደ አይነት ስደት ውስጦ ግራ ገብቶኝ ማጣፊያው ጠፍቶኝ ዋሽቻለሁ አሁን ከዚህ ውስጥ የወጣ ትምህርት ነው ሊነግረን የፈለገው የነገርኩውን ነገር ማንም እንዳይሰማ ብሎ ነው ንጉሴ ላከኝና እባክ ጥቂት እንጀራ አለሁ ማንም የሚበላው እንጀራ የለም አብሮ ያሉ ሰዎች ግን ከሴቶች የራቁ ከሆነ ህብስቶ አለ ገጸ ህብስቶ አለ እሱን ሰጠለዋል ዋክ ስጠኝ ከእግዚአብሔር ፊት ገጸ ህብስቱን አንስቶ አብሜሌክ በአዲስ ተክቶት ከዛ ከመገናኛው ድንኳን ውስጥ በእግዚአብሔር ፊት የእስራኤልን ህዝብ የሚወክለውን አስራሁለቱን ሁለቱን ህብስት ያንን በላ ልክ እሱም በልቶ ሲጨርስ የንጉሱ ትእዛዝ በጣም አስቸክሎች ስለነበረ ሰይፍ አሊያስኩም ሰይፍ ይኖርሃል አለው የዛ የጌት ሰው የጎልያድ ሰይፍ አለ ያን የገደልኩ አለው እንደሱ ያለ የለም አምጣልኝ ይህን ክፍል ሳነብ በጣም ይገርመኛ መጀመሪያ የገረመኝ አቤሜሌክ ካህኑ ቤተ መቅደስ ውስጥ ለምንድን ነው ሰይፍ ያስቀመጠው ይቃችሁ ታውቃላችሁ ሰይፍ የሚያስቀምጡ ቤተ መቅደሱ ሰይፍ የሚያስቀምጡ ሰዎች አሉ አቢሜሌክ ጥሩ ሰው ስለሆነ እንጂ መዙ አንገታችሁን ሁሉ ይቆርጠዋል ትንካሉ ሰይፍና ታቦት አብሮ አይሄድም ሰይፍና ገጸብስት አብሮ አይሄድም መቅደስ ውስጥ ሰይፍ አያስፍል መቅደስ ውስጥ የሚያስፈልገው እግዚአብሔር ቃል መቅደስ ውስጥ የሚያስፈልገው እግዚአብሔር ህልውና ለዛውም የጎልያድ ለቅርስ ብሎ አስቀምጦት ከሆነ ለታሪክ ብሎ አስቀምጦት ከሆነ አላቅ አምጣው እንደሱ ያለ የለም አለው ደንግጦ ነው ዳይት ትክክለኛ ነገር እያደረገ አይደለም ግራ ገብቶት ነው ጎልያድን ያላዳነ ሰይፍ እሱን አያድነውም ጎልያድ አልተረፈበትም በዛ ሰይፍ ጎልያድ በዛ ሰይፍ ድል አላገኘም ጎልያድ የተሸነፈበት ሰይፍ ነው የፍልስጤም ሰይፍ ነው ከእግዚአብሔር ገጸ ህብስት የፍልስጤምን ሰይፍ ታጠቀ እንዳታደርጉት ሰይፋችሁ አያድናችሁ እዛውም የፍልስጤም እዛውም የዓለማዊ ሲስተም አያድንም ግን ምንድን ነበር መሆን የነበረበት አያችሁ ትናንትና በወንጭፍ መቶ የጣለ ዳይት ቢ አሁን ሰይፉን ብታጠቅነው ነው ድል ማገኘው የሚል ነገር ውስጥ ገባ ማለት የጎልያድ ሰይፍ ድል አይሰጠን ለጎልያድም አልሰጠው ጎልያድንም አላሸነፍበት እሱን ታጠቀና መግቢያውን እየነገር ወደዋና ሳቡ መጣል እሱን ታጥቆ በጣም ግራ ገብቶት ስለነበረ ወደ ጌት ንጉስ ወደ አንኩስ ሄደ ልብ በሉ ከገጽ ውስጡ በልተዋል የጎልያድን ሰይፍ ታጥቋል ጌት ወረደ ጌት የጎልያድ ከተማ ነው ጎልያድ የፍልስጤም ጀግና ነው ልክ የጎልያድ ሰይፍ ይታወቃል የፍልስጤም ሰይፍ ይታወቃል የእስራኤል ሰይፍ እና የፍልስጤም ሰይፍ በደንብ ነው የሚታወቀው ሰይፎቻቸው ይታወቃሉ ልክ አሁን በዚህኛው ዘመን የትኛው መሳሪያ የትኛው ሀገር እንደሆነ እንደሚታወቅ ማለት ነው አንዳንድ ሰው በወንጀል ሲሰራ ሰዎች በመሳሪያ ሲገደሉ በምን አይነት መሳሪያ እንደተገደሉ የየት ሀገር መሳሪያ እንደሆነ ጥይቱ የየት ሀገር እንደሆነ በድሮን ሲመታ ሚሳይል ሲተኮስ ከየት ሀገር እንደተተኮሰና የየትኛው ሀገር ሰራሽ እንደሆነ በደም ይታወቃል ልክ እንደዛ ነው የፍልስጤም ሰይፍ በደም ይታወቃል እና የጎልያድን ሰይፍ ታጥቆ ምን አይነት እኮ ግራ መጋባት ነው እግዚአብሔር ታድጎትና አድኖት እንጂ የጎልያድን ሰይፍ ታጥቆ የጎልያድ ሰፈር ጠላቶቹ ሰፈር ትላንትና ትምክታቸውን የመታበትና ያዋረደበት ሰፈር እዛ ገባ ልክ እንዳዩት የንኩስ ባህሪያዎች አወቁት ራሱ አንኩስ አወቀ ይሄ ዳዊት የሀገሩ ንጉሥ አይደለም እንዲ አለ እነሱ ደግሞ ዙሪያው ላይ ያሉት ይሄ ሳውል ሽገደለ ዳዊት ልፍገደለ የተባለለት አይደለም እንዲ አሉ አወቁት ለዩት ለዩት አንድም በመልኩ አወቁት ሁለትም በታጠቀው ነገር አወቁት እሱ ለማምለጥና ለመሸሸግ ይሮጣል እነሱ ለይቶታል ይህ ዳይት አይደለም ክፍሉን ክፍል ደነገጠ ይላል በቃ ደነገጠ ማምለጫ ፈለገ ጠላቱ ሰይፍ ስርን ያለው ጨካኞች ናቸው እጃቸው ገብተዋል ይህንን ነው መዝሙር ሰላሳ አራት ላይ ሲናገር መልኩን በለወጠ ጊዜ የሚለው እዝኛው ጋር ነው ልክ እዚህ ጋር ሱር ሲል በሙሉ የታጠቀ ፍልስጤም ነው በዚህ ጋር ዞር ሲል ንጉሱ በዙፋኑ ላይ ተቀምጠዋል ምን አይነት የሞጥላ ነው የነበረው አማራጭ አላቅም እግዚአብሔር ብሎት ያድርገው አእምሮ ብሎት ያድርገው አላቅም መልኩን መለወጥ ነበር መልኩን ሲለወጥ ማለት ካራክተሩን መቀየር ነበረበት እንደ እብድ አንድ ጊዜ አንደኛ ሳሜል አንድ ላይ አንድ ክፍል አንብበንመልስ ፕሊዝ የነበረውን ነገር እንድናየው ምን ውስጥ አይነት አጣብቅኝ ውስጥ እንደነበረ ሀያ አንድ አስርን እና የሳሙኤል ዳዊት ተነሳ በዚያም ቀን ሳውልን ፈርቶ ሸሸ ወደ ጌት ንጉሥ ወደ አንኩስ ሄደ የአንኩስ ባህሪያዎች ይህ ዳዊት የአገሩ ንጉሥ አይደለምን ሳውል ሺህ ዳዊትም ገደለ ብለው ሴቶቹ በዘፈን የዘመሩ ለትርሱ አይደለምን አሉት ዳዊት ይህንን ቃል በልቡ አኖረ የጌትንም ንጉሥ አንኩስን እጅግ ድ የሚለው ምን አለ ፈራ በፊታቸው አእምሮ ለወጠ በያዙትም ጊዜ እንደ እብድ ሆነ በበሩ መድረክ ላይ ምን ሆነ ፈራፈረ ልጋጉም ልጋግ ታቃላችሁ ላጭ በላጭ ሆነ ልጋጉም በጢሙ ላይ ይወርድ ነበር የጭንቅ ቀን ነው የተዝናና እንዳይመስላችሁ የሞት ደጅ ነው ባለው አቅም ሁሉ ለማምለት ጥረት እያደረገ ነው በጢሙ ላይ ይወርድ ነበረ አንኩስም ባሪያዎችን እኖ ይህ ሰው ብድ እንደሆነ አይታችኋል ለምን ወደን እኔ ያመጣችሁት በፊቴ የአብድ ዘንድ ይህንን ያመጣችሁበት እብድ ጠፍቶብኝ ነውን አላቸው ያለውስ ወደ ቤቴ ይገባልን አላቸው። በፊታቸው አእምሮ ለወጠ በያዙት ጊዜ እንደ እብድ ሆኖ በበሩ መድረክ ላይ ተንፈራፈረ ልጋጉን በጢሙ ላይ ይወርድ ነበር ማንም ዳየት ነው ብሎ እንዳይገምተው ማለት ነው ጀግናው ዳይት ማለት ነው ጎልያድን በአንድ ጠጠር የጣለው ዳይት በጣም ስለፈረው አንኩስን ራሱ መለወጥ ነበር እዛ ውስጥ ተንፈራፈረ ለሀጩ ልጋጉ ልጋግ ይላል እንዶ በዚህ ውስጥ እስኪወር ድረስ አንዳንድ ጊዜ ኤፕሌፕሲ ያለባቸው ሰዎች አጋጥሟቸው ያውቃል የሚጥል በሽታ ያለባቸው ሲጥሉ አረፋ ይደፍቁና ከዛ አረፋው በዚህ በአፋቸው ላይ ይወርዳል ኤፕሌፕሲ ኖሮበት አይደለም ማለት ከታ መጣው ልጋጉን ራሱ እየተጎመጠሙጠ ነበር ማለት ነው የዓለም ከውስጥ እያወጣ በዚህ በኩል ይጥለው ነበር እና በዚህ በኩል ልጋጉን እያወጣ ይመስለኛል ነው ስለው በአንድ አይኑ የሚያያቸው ይመስለኛል ሰነዘሩ አልሰነዘሩ አይነት ነገር እያለ እዛ ውስጥ ሆኖ እዚህ ውስጥ እዚህ ስችዌሽን ውስጥ ነው ያለው ሆኖ እንደዚህ አለ ህይወትን የሚፈቅድ በጎውን ዘመን ሊያየ የሚወድ ማን ነው አንፈራፍሮ እንኳን ብትወድቅ እንደ አይነት ሁኔታ እንኳን ቢያጋጥምህ ስደት ውስጥ እንኳን ብትሆን መከራ ከግራና ከቀኝ እንኳን ቢወጥርህ በጎ የሚባል ቀን አለ አሜን በሉ በጎ የሚባል ቀን አለ በዛ ይደመደም በዛ አያልቅም በጠላት እጅ ወድቆ አያልቅም የማስመለጫ መንገድ ያለው እግዚአብሔር ክፉን ለመልካም የሚቀይር እግዚአብሔር ከጠላቶች እጅ የሚያወጣ እግዚአብሔር ዳዊትን አወጣው ከዛ ነው መዝሙር አራት ቁጥር አንድ ላይ ሁሉንም ማንሳት አይቻለም እንጂ እንደዚህ አለ ቁጥር አንድ ላይ እንደዚህ አለ እግዚአብሔርን ሁሉ ግዜ ባርከዋለሁ ምስጋናውም ዘወትር ፓፌ ነው አለ ኢየሱስ ጌታ ነው ሲያን እንደዚህ ብሎ እስቲ እግዚአብሔርን በሎ ሁሉ ግዜ ባርከዋለሁ ሃሌሉያ ሁሉ ጊዜ ለምን ከእንዲህ አይነት ሁኔታ እንኳን አስመልጦኛል ከእንዲ አይነት ሁኔታ እንኳን አስወጥቶኛል ለሃጬና ልጋጌ በጺሜ እስኪወርድ ድረስ እስክፈራና እስክደነግድ ድረስ አለቀልኝ ብዬ እስክደመድም ድረስ እግዚአብሔር አድኖኛል እሱ ውስጥ ሆኖ ሆኖ ታዲያ በጎ ቀን የሚታየው ወገኖቼ በጎ ቀን አለ መልካም ቀን አለ መልካም ቀን አለ አሜን በሉ በጎ ቀን አለ ጠላት እጅ ላይ ገብተን የማንጨርስበት በድካም የማንጨርስበት በዝለት የማንጨርስበት በመከራ የማንጨርስበት በመገባት የማንጨርስበት በጎ ቀን አለ አለ በጎ ቀን የሚባል አለ እንደ ሀገር በጎ ቀን አለ እንደ ቤተ ክርስቲያን በጎ ቀን አለ እንደ ግለሰብ በጎ ቀን አለ በጎ ቀን አለ በሉ አንዴ አለው ትላንትና በጎ የማይመስሉ ቀኖች እኮ ወደ በጎ ተቀይሮ አየናቸው። የማይነጉ የሚመስሉ ሌሊቶች ነቅተው የማንወጣቸው የመሰሉትን ነገሮች ወተናቸው የማናልፋቸው የሚመስሉትን ነገሮች አልፈ ናቸው እዛ ውስጥ ሆኖ ነው ወገኖች እንደዚህ አለ ልጆቼ ሆይ ኑስሙኝ ስሙኝ እዚአብሔር መራት አስተምራችኋለሁ ህይወትን የሚፈቅድ በጎን ዘመ የሚወድ ማን ነው ይልና ጥያቄ ነው የሚጠይቀው እንግዲህ ሲወላችሁ ህይወትን ከፈለጋችሁ በገውን ዘመን ከፈለጋችሁ እግዚአብሔር ከዚህ አውጥቶ ድል ከሰጣችሁ ለእኔ ድል ሰጥቶኛል ድል ከሰጣችሁ እንደዚህ አድርጉ እነዚህ ነገሮች አድርጉ ይልና የምናደርጋቸውን ነገሮች ትምህርት ይሰጠናል አንዳንዶቹ ነገሮች ኮንፌሽን ይፈልጋሉ አንዳንዶቹ ነገሮች ግን ፕሪንስፕል ይፈልጋሉ አንዳንዶቹን አውጀናቸው አምነናቸውን እናገራለን አንዳንዱን ነገር እግዚአብሔር ይሰራዋል አንዳንዱን ነገር እኛ እንሰራዋል ሁሉን ለእግዚአብሔር አትስጡ እግዚአብሔር የሚሰራውን እግዚአብሔር ይስራው እግዚአብሔር ነጋችንን ይሰራል በደንብ ይሰራል አንዳንዴ ደግሞ ነጋችን እኛ እጅ ላይ ይቀመጣል ምን ማለት ነው የቀናችን ፈጣሪና ባለቤትነን ማለት አይደለም ግን ዛሬ ላይ ሆነን የምንዘራቸው ነገሮች ነገ ላይ ስለሚበቅሉ ዛሬ ላይ ሆነን እግዚአብሔርን የምናምነው ነገር ለነገ ስለሚሰራ ዛሬ ጨለማን ቢሆን ነገ ብርሃን ስለሚሆን ነጋችን በጎ ይሆንልናል ነጋችን መልካም ይሆንልናል ይሆንልናል መልካም ይሆንላል ግን ፕሪንስፕሎችን ተጠቀሙ ይላል መሮችን ተጠቀሞ እንደ እግዚአብሔር ቃል አድርጎ ምን እናድርግ በጎን ዘመን ለማየት ምን እናድርግ እንደ ሀገር ምን ይደረግ ኢትዮጵያ ምን ታድርግ ቤተ ክርስቲያን ምን ቤተሰብ ምን ያድርግ እኔ ምን ላድርግ አንተ ምን ላታድርግ አንቺ ምን ከልባችሁ በጎን ዘመን ማየት የምትፈልጉ እጃችሁን አሳዩኝ በጎን ዘመን ማየት ትፈልጋለሁ ምቱ እንግዲህ ያውስ በጎ ዘመን በጎን ዘመን ለማየት የሚሆን ህይወት እንዲቀጠለት የሚፈልግ ዘመን ሰው ይልና አራት ነገሮችን ወይ ሶስት ነገሮችን ይናገራል የመጀመሪያው እንደዚህ ይላል አንደ ከክፉ ከልክል አሰልጥነው አንደበትህን በትህን ምላስ አንደ በትህ ክፉ እንዳይናገር ምላስ ሽንገላ እንዳያውር አንደበትህ ላይ ነው ህይወት ያለው ንግግር ላይ አንደበትህን ከክፉ ከልክል ክፉ አትናገርበት አሰልጥነው እንደ መጣለት ያዘው አንደበት በት ያቆም ምዕራፍ ሶስት እንደሚናገር የሚያሳድፍ የፍጥረትን ሩጫ የሚያቃጥል ትንሽ ብልት ግን ትንሹ ሰዓት ትልቁን ጫካ እንደሚያቃጥለው የሚያቃጥል ትንሽ ግን ስራው ብዙ አንደበት በት አውጥቼ ቢይዘው ደስ ይለኝ ነበረ ሳ ወይ ባዞረው ነገር አንደበት ነገህን የመስራት አቅም አለው ነገህንም የማፍረስ አቅም አለው ፕሊስ ነጋችሁን በአንድ በት አታበላሹት እንደ ሀገር መልካም አውሩበት ዱለት ከሚለው ጋር ዱለት አትበሉበት ውድቀት ከሚያወራ ጋር ውድቀት አታውሩበት ጨለማ ከሚያወራ ጋር ጨለማ አታውሩበት ጨለማውና ድቅድቅ ጨለማው ምድሩን ሲሸፍን በአንተ ላይ እግዚአብሔር ይወጣል ስለሚል አዎ የተበላሸ ነገር አለ ማይመች ነገር አለ የማይሆን ነገር አለ በዙሪያችን ብዙ ግን አንደበቴ አብሮ እንዳይራገም አብሮ መጥፎ እንዳያወራ አሰለጥለዋል አንደበቱን በቱን የሚገዛ ሰው ይላል ስለ አንደበት በት ብዙ አልነግራችሁ እናንተ ብዙ ታውቃላችሁ አንብቡ ያቆብን አንብቡ ስለ አንደበት በት የሚያወራውን አንደበትን በትን ከክፉ ከልክል በማን ላይ እንዳይናገር አንደኛ በእግዚአብሔር ላይ እንዳይናገር ባለጌ ነው አንደበት በት ይቀባጥራል ስንዴ ሲቀባጥር አግኝቸዋል ስንዴ ይዘን ቁርጥፍ እግዚአብሔር ላይ የማይሆን ነገር ያወራል አንዳንድ እግዚአብሔር የለም ይላል ይቀባጥራል አንደ በትህ በእግዚአብሔር ላይ ክፉ እንዳይናገር አንደ በራስ ላይ ክፉ እንዳይናገር አንደ በትህ በሰው ላይ ክፉ እንዳይናገር እንደውም ጴጥሮስ ሲናገር ምን መሰላቸሁ ይህን ጥቅስ የሚጠቅ ለበረከት ተጠርታችኋል ይልና አንድ ጊዜ አንዳይ ጴጥሮስን አዊ ሰዓቱ ቢበቃን ቶሎ ለመጨረስ ልሞክር አንዳ ጴጥሮስ ላይ አንድ እንመለስ ምራፍ ሶስት ምራፍ ሶስትን አንዳ ጴጥሮስ ሶስት ቁጥር ስምንት 3 8 አንድ አስር ደቂቃ ፕሊዝ ሳንጨርስ እንዳትወጡ ሶስት ስምንት እንደዚህ አግኝታችሁታል በመጨረሻው ሁላችሁ እነማ እስቲ አንዴ ሁላችሁ ጴጥሮስ ነው የሚለው ሁላችሁ በመጨረሻ ሁላችሁ ሁላችሁ እነማን ስትሉ እነዚህ ሁላችሁ የሚላቸው አንድ አራት ሰዎች አሉ ምዕራፍ ሶስት አንድ ላይ ሚስቶች ይላል ምራፍ ሶስት ቁጥር አንድ ላይ ሚስቶች ሆይ ይላል ምራፍ ሶስት ቁጥር ሰባት ላይ ባሎች ይላል እንደገና ምዕራፍ ሁለት ቁጥር አስራ ስምንት ሎሌዎች ይላል ምዕራፍ ሁለት ቁጥር ዘጠኝ ላይ እናንተ ከጨለማ የተጠራችሁ ይላል ሁላችሁ ጴጥሮሴ ይጻፈላቸው ሁላችሁ እነማ ሚስቶች እነማ ባሎች እነማ ሎሌዎች ወይም ባሪያዎች እነማ ምዕመናል ወደ ምዕራፍ አምስት ላይ ደግሞ ስትሄዱ እነማ ሽማግሌዎች ሁላችሁ ሁላችሁ ብሎ ነው ቀጥሎ ሲናገር ህይወትን የሚፈቅድ ነው ይላል ሁላችሁ ምን አድርጉ ሁላችሁ አንድ በታችሁን ከክፉ ጠብቁ ሁላችሁ እነማ ባል አንድ በትን ከክፉ ጠብክፉ እንዳይናገር ሚስት አንደበት ክፉ ባሪያዎች አንደበታችሁ ክፉ እንዳይናገር ምመናን አንደ በታች ክፉ እንዳይናገር አገልጋዮች ሽማግሌዎች አንደ በታች ክፉ እንዳይናገር መልካሙን ቀማ ይትፈልጋላችሁ አዎ እናንተ ለበረከት ስለተጠራችሁ አትራገሙ በአፋችሁ እንደ ባልና እንደ ሚስት እንደ ቤተሰብ እንደ ቤተ ክርስቲያን እንደ ሀገር እንደ መንግስት አንደ በታችሁን ከክፉ ምላሳችሁ ሽንገላ ከመናገር ጠብቁ አትናገሩበት እንደ ዳዊትስ ዳዊት ሳውል ላይ አትናገር ያሳደደኝ ነው ብለህ ምንም አትናገር ባርከው ለበረከት ተጠርታቸዋል ባርከው መርገም ትችላለው ፕራክቲስ አርቆታል አግኝቶታ ጨርቁን ቆጥሮ ቆርጦ ብቻ ሲሄድ ነጋቸው ያማረላችሁ እንዲሆን አንድ በትን ከክፉ ዳዊት በተደጋጋሚ ይናገራል ለአንድ በቴ ጠባቂ አኖርኩ ጠባቂ ለአንድ በቴ ሽንገላ እንዳይናገር ክፉ መናገርና ሽንገላ መናገር ሁለት ነገር ሽንገላ አሁን አሁን የጨጋ ስጦታ ሆኗል ነፍ ነው በቃ ሽንገላ ረበስ ሽንገላ ማለት ያልሆነው ነው መናገር ፊታችሁ የሚያወራው ሌላ ጀርባችሁ የሚያወራው ሌላ ነጋቸው ያማራችሁ እንዲሆን ትፈልጋላችሁ አትሸንግሉ ክፉ አትናገሩ ባሪያምን ተናገሩ መልካም ተናገሩ አንደበቴ ለምን ለክፉ አንደ አንደበት ለምን ወንድምን ለመስመር ተቀምበታል ለምን እህትን ለመስመር ተቀምበታል በጣም ብዙ ሰው በአንደበት እንደተጎዳ ታቃላችሁ በክፉ አንደበቶች ክፉ ናቸው አንደበቶች ስለዚህላችሁ አለ አይደል አንደኛ ማን በኢሳይያስ ላይ ምዕራፍ ስድስት ላይ ኢሳይያስ እግዚአብሔርን ሲይ አንደበታቸው በረከሱ ሰዎች ማዕከል ነው ያለው አለ ዝም ብለው እያወሩ ያሉ አሁንማ በጣም ማት አንደበት ተከፍቶ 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 የተዘጉ አንደበቶች በቶች ናቸው ብርቅ ዝም ያለው አንደበቶች ብርቅ ናቸው የተከፈቱ ግን በቃ ይደነቃሉ ከስማ ተናገረው አጣጣው ነገን ያበላሽ በጎን እንዳታይ ሰይጣን እየከለከለኩ ነገን ሊያጨልመው አንደበትን በትን ከክፉ ከልከል ከንፈረሽ እንዳይናገር ቀጥሎስ ከክፉ ሽሽ ሽሽ ከክፉ ክፉ ኖ ብሎ የእግዚአብሔር ቃል ከሚናገረው አእምሮ ከሚገነዘበው ስታስበው ከሚከብድ ከማንኛውም አይነት ክፉ ሽሽ አትተባበረው ሰፈር እሱ አይሁን ክፉ የእኛ ሰፈር አይደለም በጎን ማየት የሚፈልጉ ሰዎች ክፉ ሰፈር አያድሩም ክፉ መሀል አይገኙ ከክፉ ይሻሻሉ። አለም ሁሉ በክፉ ተይዟል ግን አንተ ሰፈር እዛ እንዳይሆን በአካል ተገኝበት እንጂ አስተሳሰብህ እንዳይማረክ እዛ ውስጥ ክፉ እንዳይማረክህ ክፉ እንዳይዝህ ለምን ክፉ ውስጥ ያሉ ሰዎች ነጋቸውን ያከፉታል ነገን በጎ የሚያደርገው ከክፉ የሸሹ ከማናቸውም አይነት ክፉ ከማናቸውም ግደላችሁ ነጋቸው ያለው ሰው እጅ ላይ አይደለም ነጋችሁ ያለው እግዚአብሔር እጅ ላይ እናንተ የምትሰሩት ላይ ነው ያለው ከክፉ ሽሹ ከክፉ ሰዎች ሽሹ ከክፉ ውስጥ አስተሳሰብ ከክፉ ተግባር ሽሹ ከማይመጥናችሁ ከማይመለከታችሁ ከክፉ ሽሹ ክፉ ልንሸሽበት የሚገባ ሽሹ ከክፉ በኢዮብ አንድ ላይ ደስ የሚለኝ ቃል አለ እግዚአብሔር ሲመዘክር ስለ ኢዮብ ሲናገር ኢዮብን እንደዚህ ያለ ኦጽ በሚባል ምድር እጅግ ባለጠጋ የሆነ እግዚአብሔርን የሚፈራ ከክፉ የሸሸ እየውብ የሚባል ነበር ይላል ምን አይነት የተባረቀ ሰው ነው ምን አይነት ምራፍምራፍ አንድ ቁጥር ስምንት ላይ እግዚአብሔር ሲ ምን አለ ሰይጣን ምድርን ሁሉ ዞሮ መጣና በውኑ ባህርያን እየውብን አየሆ አሉ እንደሱ እግዚአብሔርን የሚፈራና ከክፉ የሸሸ ሰው ማንም የለም አለው ባለጠጋ ሀብታም ነው ግን የኢዮብ ሀብት ውስጥ ክፋት የለም ኢዮብን ክፉ ውስጥ አታገኙት ክፉ ነገር ውስጥ የለም ኢዮብ ኢዮብ ከክፉ ጋር አይተባበር ክፉ ውስጥ አታገኙት ከክፉ ሽሽ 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 ከክፉ ኢዮብ ሀያ ስምንት ሀያ ስምንት ላይ ነው አደለ ከክፉ መሸሽ ማስተዋል ነው ይላል ከክፉ መሸሽ ማስተዋል ከማስተዋል አንደኛው ከክፉ መሸሽ አንድ ክፍል ብቻ ስለዚህ ምሳሌ ሶስት ላይ እናንብብና ሁለተኛውን ብዬ እንጨርስ ምሳሌ ሶስት አንድ እናውጣ ምሳሌ ሶስት እግዚአብሔር ይረዳናል ነጋችን የአማር ይሆናል ነጋችን የተባረከ ይሆናል ነጋችን ላይ በኮውን ነጋችን ላይ መልካሙን እናያለን ምራፍ ሶስት እንደዚህ ነው የሚለው ምራፍ ሶስት ላይ ቁጥር ሰባት በራስ አስተያየት ጠቢብ አትሁን አግኝታችሁት ከሆነ በራስ አስተያየት ጠቢብ እግዚአብሔርን ፍራ ከክፋት ራቅ ምን በል ከክፋት ምን አርግ አንድ የበሉት ራቅ ከክፋት ራቅ ሩቅ ዲስታንሱን አስፋው ከክፋት ጋር ክሎዝ ዳቱ ራቅ ከክፋት አንተና ክፋት የማትገናኙ ነው ለምን ይጠቅማል አልመሰለ ከክፋት መራቅ ቀጥሎ ያለው ጥቅሙ ነው ከክፋት መራቅ ቀጥሎ ጥቅሙ ነው ከክፋት ራቅልና ይህ የቱ ከክፋት መራቅህ ለስጋ ፋውስ ለአጥንትህ ጠገን ለስጋ ፋውስ ያመጣላል ማለት ለአጠንት ጠገን ውስጥህ በቃ ፋውስ ያለበት ይሆናል ከክፋት ትርቅ የዚህ ቃል ተቃራኒ ከክፋት ጋር ኮንክ ተቃራኒ ይሆናል ማለት ነው ከክፋት ግን ከራክ ለአጥንት ጠገን ነው ለውስጥ ረፍት ነው ለጤና ጤነኛ ነ ጤንነት የአካላዊ ጤንነት ብቻ ማለት ያ ውስጥ ጤነኛ ጤነኛ ውስጥ ክፋት ጋር የሌሉ ሰዎች ጤነኛ ናቸው እንቅልፋቸው ጤነኛ መውጣት መግባታቸው ጤነኛ በ የተረጋጉ ከክፋት ራቅ ቀጥሎ ከክፋት ራቅ ልና መልካምን አድርግ ይለ መልካምን አድርግ ነገ ጥሩ እንዲሆን ትፈልጋለ መልካምን አድርግ ከክፋት መራቅ በቂ አይደለም አንዳንድ ጊዜ ከክፋት እንርቃለን ከዛ በኋላ መልሰንም ከመልካም ነገር ደም ሆን ከክፋት መራቅ ከዛ ደግሞ መልካምን ማረግ ስደት ውስጥ ያለ ሰው መከራ ውስጥ ያለ ሰው አሁን ጨለማ ውስጥ ያለ ሰው አሁን ማምለጫ ያለበት የማይመስል ሁኔታ ውስጥ ያለ ሰው መልካም ማድረግ ይችላል አሁ ይችላል እየጎዳን ያለው ነገር አሁን አቅማችንን እያሳጣን ያለው በጣም ብዙ ሰው አቅም እያጣ ያለው የመጸለያ አቅም ብቻ አይደለም እያጣ ያለው መልካም የማድረግ አቅም ነው እያሳጣን ያለው ሴጣን ክፉ ነው አንድ ሮንግ ነገር እንዲያጋጠማችሁ ያደርግና መልካም ነገር እንዳታደርጉ ጉልበታችሁንም አቢታይታችሁንም አእምሯችሁንም ይዘዋል መልካም እንዳታደርጉ ትከለከላላችሁ ለምንድን ነው መልካም ከማድረግ የምንከለከለው በቃኝ ብሎ ብዙ ሰው ደምድመዋል በቃ የሰው ነገር ይላል ምን ሆነ ነው አድርግ የነበር ይኸው ለዚህ ወረታውና መልሱ ሪዋርዱ ይሄው ነው መልካም ማድረግ እኮ ተፈጥሯችን በግ ሳር ነው የሚበላው እንጂ ስጋ አይበላም። ተፈጥሮ በግ ሳር መብላት ኤፌሶን ሁለት አስር ላይ መልካሙን ለማድረግ በክርስቶስ ተፈጥረናል ይላል መልካሙን ለማድረግ ፍጥረታችን መልካም ማድረግ የሚችል ነው ክፉ ማድረግ አይችልም አሮጌው ማንነት ነው ክፉ የሚያደርገው እሱም ደግሞ ስቀለው ነው የሚለው አሮጌውን እየሰቀልን በተፈጠርንበት በአዲሱ ሰውነትና በአዲሱ ማንነት ግን መልካም ማድረግ ይቻላል መልካም ማድረግ ሌላ ተግባር የለን እንደ ክርስቲያን ተግባራችን መልካም ማድረግ ከዚህ በፊትም ተነጋግረናል መልካም ማድረግ ግን ያደክማል ገላትያ 69 ላይ ምን ይላል መሰላችሁ ገላትያ 69 ላይ ምን ይላል መልካም ለማድረግ አትታክቱ ይላል ያታክታል ማለት ነው ደግሜ ይላችኋሉ መልካም ለማድረግ አትታክቱ አርጉ መልካም ነጋችሁን ያሳምረዋል ዛሬ በጎን የዘሩ ሰዎች ዛሬ በመልካም የዘሩ ሰዎች ነጋቸው በጣም የተባረከ ሆኗል መልካም አድርጉ ለምንድ ነው መልካም የማድረገው መልካሙ ስራችሁን አይተው በሰማይ ያለውን አባታችሁን እንዳያመሰግኑ ብርሃናችሁ በሰው ሁሉ ፊት ይብራ ይላል ሌላ መታወቂያ የለንም መልካም ከማድረጉ ውጭ አንድ የዳነ ሰው አንድ በጌታ ያለ ሰው ክፉ እያደረገ ከሆነ እግዚአብሔር ቃል ያልሆነ ነገር እያደረገ ከሆነ እግዚአብሔርን እየጋረደ ነው እግዚአብሔርን በእኛ ላይ ሻይን እንዲያደርግ የሚያደረገው እግዚአብሔርን በእኛ ላይ የሚያበራው አንዳንዴ መልካሙ ተግባር ነው መልካሙ ተግባር ሁሉም ሰው ሊሰራው ይችላል ግን እንደ አማኝ ከተለወጠ ልብ ከዳነ ልብ መልካምን የሚያደርግን የለም የአማኝ መልካም ነገር ሰማይ ላይ ይደርሳል አማኛ አልሆነው ሰው ምድር ላይ የሚያደርገው መልካም ነገር ግን እዚው ይቀራል በተግባራቸው ከኛ የተሻሉ ሰዎች እንዳሉ እናውቃለን። መልካም በማድረግ ቦታችንን ግን ማስነጠቅ የለብን ቦታውን መቀያየር መልካም ማድረግ የኛ ነው አንዴ ቀኝ እጃችሁ አንሱ መልካም ማድረግ የኔ ነው በሎ እንዴላችሁ አንዴ መልካም ማድረግ የኔ ነው በሎ መልካም ማድረግ ፍጥረቴ ነው በሎ ዴላችሁ አትታመሙ ልባችሁን አትጣሉ አትጎዱ ባደረጋችሁት መልካም ነገር የተደረገባችሁ ኔጌቲቭ ነገር እንኳን ቢኖር አትጎዱ ልባችሁን ጠብቃችሁ መልካም ከማድረግ ውጭ አትሆኑ ምክንያቱም ክፉ አድርገን ነጋችንን ማጨለም ነው ሴጣን የሚፈልገው በጎን እንዳናይ ነው የሚያደርገው በእግዚአብሔር ፊት ዋጋ እንዳንቀበል ሪዋርድ የሌለን ሰዎች ነው ሊያደርገን የሚገባው ደህንነታችሁን የሚነካባችሁ ሰዎች የለም ማንም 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 ደህንነታችሁን አይነካም ቅድም ስንዘምር እንደዘመር ነው ደህንነታችን መቶ ፐርሰንት በክርስቶስ ስራ ተጠቃሎ በእምነት ፀድቀን ። ስማ ከተማችን በህይወት መዝገብ ላይ ተመዝግቦ አልቋል ተደምድሟል ተፈጸመ ብሏል። ግን ከእጁ ሽልማት እንፈልጋለን ሪዋርድ እንፈልጋለን ሌጣችንን መሆን አንፈልግም እግዚአብሔር ጋር ጌታ ኢየሱስ ሲያስተምር በማቴዎስ ወንጌል ላይ የሰው ልጅ በታላቁ ክብር ይመጣል በጎቹን ከፍየሎቹ ይለያል በቀኝ በኩል ያሉትን በጎቹን እንደዚህ ላቸዋል እናንተ አባቴ ብሩካን የተዘጋጀላችሁን ያንን የዘላለምን ህይወት መንግስት ውረሱ ርቦኛ አብልታችሁኛል ጠምቶኛ አጥጥታችሁኛል ታርዥ አልብሳችሁኛል ታስሬ ጠይቃችሁኛል አላችሁ ጌታው የት አግኝተን ነው ያደረግ እነዚህ አንዱ ያደረጋችሁት ጉልን ያደረጋችሁት አላችሁ ያስመዘገባችሁት መልካም ነገር አጽፉ ቶሎ ቶሎ መልካም ነገር አጽ ማክሰኞ ማክሰኞ ዶክተር ምህረት እያስተማረ ነው እዛ የሚሰራው ቤታችን የሚሰራው ከዚህ በምንልከው ነው እያለ እዛ ሰማያ ያለው ቤታችን እዛ ያለው ነገር የሚሰራው ማቴሪያሉ እዚህ ቶሎ ቶሎ በምንልከው ነገር ነው ማክሰኞ የነበራችሁ ሰዎች ትዚላችኋል አንድ ሰው ሁለቱ ሞተ ወደ ሰማያት ገባ ሄዱ የሚለው እዛ ቤታችሁን ላሳያችሁ ብሎ ጴጥሮስ ወሰዳቸው ይላል ምናልባት ላልነበራችሁ ሰዎች ከዛ የሀብታሙ ሰውዬ በጣም ድስስ ያለሽ ቤት ምናምን ነገር ወሰድ እናሳየው ይሄኔ ሊሆን አይችልም ወደ ድሃው ሲሄድ ደግሞ የድሃው በጣም ያምራላ ለመንግስት ስማየት የነበረው ቤቱ እና ተሳስተሃላ ተሳስተሃል ይሄ በጣም ውስቁል ያለው ቤት ለድሃው ነው እንጂ የሚሆነው ለአብታሙ አይሆንም እና ድሃው እዚህ ምድር ላይ በነበረ ጊዜ ቤቱን እዛ እየሰራ ነበር አለ መልካም መልካም እያደረገ ወደ ላይ ይልክ ነበራል አብታሙ ግን አጠቃላይ ነገሩን እዚህ ጨርሶ ነበራል እና እኔም ልድገምላችሁ ቶሎ ቶሎ ላኩ መሄዳችን አይቀርም ከደህንነት አንጻር ከዳንን ጀነራል ብዬ ስነኩ አሁን እኮ ራሱ ድኗል አልዳነም የሚለው እኳ አጠራጣሪ የሆነ ከሆነ ከዳናቸ አሁን በነፍስ ወከፍ ራሳችንን ና የምናርገው ከዳን እንደ ቀብር እንዳልናርገው ቀብር ላይ የሀዘን ጊዜ ስለሆነ የሞተው ሰው በጣም የሀዘን መንፈስ ስላለው ቢድንም ባይደንም ወደ አባቱ እቅፍ ገብቷል እንላለን ቢገባም ባይገባም እርግጠኛ ሆነን አይደለም አንዳንዱ ንኮ የምንለው በቃ ቤተሰብ አለ የተጎዳ ሰው አለ እና እርግጠኛ አይደለንም ይሄ ሰውዬ ወደ ላይ ስለመሄዱ ምናምን ካላችሁ እዚህ ጋር ያለው ሰው በቃ ባዘን ላይ ነው የምንጨምርበት ገብተዋል ይባላል እንደዛ የጅምላ ጅምላ እንዳይሆንባችሁ አጣርተን እንድንናገ አጣርቶ እንደሄድ ቶሎ ቶሎ ላኩ አንዴ መልካምን ማድረግ በሉ ተፈጥሮዬ ነው አርጉ መልካም አርጉ ለቤተ ክርስቲያን መልካም አድርጉ ለጎረቤት መልካም አድርጉ ለቤተሰብ መልካም አድርጉ ለጓደኞች መልካም አድርጉ ለወዳጆች መልካም አድርጎ ይህንን ባደረጋችሁ ቁጥር ነጋችሁን ያማረ ታደርጉታላችሁ የመጨረሻው ሰላምን እሻት ተከተላት በቃ ዝም ብላችሁ የጸብ ሰው አትሁኑ ጸብጸብ አይበላችሁ ከእያንዳንዱ ሰው ጋር አትባሉ ሰላምን እሹ ሰላም ከራሳችሁ ጋር ይኑራችሁ ሰላም አብሯችሁ ካለ ሰው ጋር ይኖራችሁ ሰላም ከእግዚአብሔር ጋር ይኖራችሁ ሰላም ወደ ላይ ሰላም ወደ ጎን ሰላም ወደ ውስጥ ሰላም እያንዳንዱ ሰው እኮ ሰላምን ቢሻ የምድሪቷ መልክ ይቀየር ነበር አሁን ሁሉ ጦርነት ፈላጊ ነው ሁሉ መተኮስ ነው ሰላምን ይሻ ለራስ ሰላምን ይሻ አካባቢው አንተ ውስጥ ሰላም ሲሆን አጠገብ ያለው ሰው ሰላም ይሆናል አንተ ከእግዚአብሔር ጋር ሰላም ስትሆን አንተ ራስ ሰላም ትሆናለ ስለዚህ ሰላማችን አንደኛው ቨርቲካል ከእግዚአብሔር ጋር ያለ ሁለተኛው ሆሪዞንታል ወደ አብረውን ወዳሉ ሶስተኛው ኢነር ነው ወደ ውስጣችን ውስጣችን በሰላም ሲሞላ የሰላም ሰዎች እና እነዚህ መልካም የሚያደርጉ ሰዎች ላችሁ በጣም ብዙ በጥባጭማ እንደሆነ ታውቃላችሁ ራሱ የተበጣበጠ ሰው ለራሱ ሰላም የሌለው ሰው ለሌላ ሰው ሰላም መስጠት አይችል ውስጡ በሰላም የተሞላ ሰው ገን ለሌላው ሰላም መሆን ይችላል አትሊስት አይረብሽም ስራ ቦታው ላይ አይረብሽ እሱ ይረበሻልን እሱን ያስቸግሩት ይሆናል እንጂ እሱ ለሌሎቹ መበጥበጥ ምክንያት አይሆን የሰላም ሰው የሰላም ሰው እስቲ ይበሉ የሰላም ሰው በሉ እግዚአብሔር ይህን ውስጣችሁ በሰላም ሙልት ያለ ይሄ ለምን እንደሚጠቅማችሁ ታውቃላችሁ ነግ እንድታዩ ህይወትን የሚፈቅድ መልካሙን ቀን ላይ የሚወድ ማን ነው ማን ነው ህይወትን የሚፈቅድ መልካሙን ቀን ማየት የሚፈልግ ነገውን አንደ በቱን ከክፉ ይከልክል ከንፈሩም ሽንገላ እንዳይናገር ከክፉ ይሽሽ መልካም ያድርግ ሰላምን ይሻ ይከተላው የእግዚአብሔር አይኖች በምድር ላይ ናቸው ይልና ክፉን በሚያደርጉ ላይት ይማሉ ይላል ነጋችን የተባረከ እንዲሆን በጎውን እንድታየው በጎን ሳታዩት እንዳታልፉ ሁለት ደቂቃን ጸል ያለን ባላችሁበት እግዚአብሔር ሆይ በጎ ማየት ይፈልጋል